ጤና ይስጥልኝ። የኤዲ ሚዲያ ቻናል አጫጭር ዜናዎች ናቸው። ዛሬ በዕለተ አርብ መስከረም 6 2015 የደረሱንን አጫጭር ዜናዎችን ይዤ ቀርብ ያለው። ወደ ዝርዝር መረጃዎቹ ከመሄዴ በፊት አርዕስተ ዜናዎችን አቀርባለሁ። በማይጸብሪ፣ በአበርገሌ፣ በጉብዬ፣ በወርቄ፣ በደደቢትና በሌሎች ግንባሮች ላይ ውጊያው ቀጥሏል። የህወሓት የጦር መሪ ጀነራል ምግብ ኃይሌ ረቡዕ መስከረም 4 2015 በተከፈተው የድሮን እርምጃ ተመቱ። የህወሓት ቡድን ከአልሸባብ ጋር እየሰራ መሆኑን ራሱ ህወሓት ተናገረ። የህወሓት ቡድን በእምነት ቦታዎች መጠላላቸውን የሚያሳዩ ቪዲዮም ተለቋል። ምን አይነት ቪዲዮና የት የሚለውን አሁን በቀጣይ በዝርዝር አቀርባለሁ። እንደነዚህ ያሉ ትኩስ ዜናዎች በየጊዜው እንዲደርሱ ኤዲ ሚዲያ ቻናልን ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። በማይጸብሪ፣ በአበርገሌ፣ በጉብዬ፣ በወርቄ፣ በደደቢት እንዲሁም በሌሎች ግንባሮች ላይ ውጊያው ቀጥሏል። ስለዚህ ጉዳይ የኢትዮጵያ ዜና ሚዲያዎች ዘንድ የተሰጠ ዝርዝር መረጃ ባይኖርም የኢትዮጵያ ጥምር ጦር በትግራይ ክልሎች ማለትም በማይጸብሪ፣ በደደቢት፣ በወርቄ፣ በጉብዬ፣ በአበርገሌ በድል እየገባ እንደሆነ ተገልጿል። የትግራይ ልጅ የሆነውም ህወሓት የኢትዮጵያ ጥምር ጦር ወደ ትግራይ መግባቱን በማወቅ እንደተለመደው በመፈርጠጥ ይቅርታ ወደ ተንቤን በረሃ መደበቁ ታውቋል። በተንቤን በረሃም ይሄን 3 ቀን ትልቅ ስልጠና ሲሰጥ ማርፈዱ ይታወቃል። የህወሓት የጦር መሪ ጀነራል ምግብ ኃይሌ ረቡዕ መስከረም 4 2015 በተከፈተው የድሮን እርምጃ ተመቱ። ህወሓት የኢትዮጵያ ጥምር ጦር የወሰደውን የድሮን እርምጃ ሲቪሊያን ላይ ነው ጥቃት ያደረሰው በማለት ፕሮፓጋንዳቸውን ሲነዙ ቢቆዩም በተደረገው የሳተላይት ክትትል የህወሓት የጦር መሪዎች መገደላቸው ታውቋል። ቢሆንም በተደረገው የሳተላይት አሰሳ ህወሓት እንዳለው በመቀሌ በሚገኙ ቤቶች ላይ ሳይሆን የህወሓት የጦር መሪዎች ላይ ጥቃት መድረሱ ታውቋል። በአሰሳውም በደንብ አድርጎ ሲታይ የህወሓት የጦር መሪ የሆኑት ጀነራል ምግብ ኃይሌ ክፉኛ መቁሰላቸው ታይቷል። ይህንን በማስከተልም ህወሓት እንደገና ቃሉን አጥፎ የሆነውን በማመን በትግራይ ቲቪዎች ላይ ጀግናችን ተርፏል ሲል ቢቆይም በመጨረሻም የህወሓት የጦር መሪ የሆነው ጀነራል ምግብ ኃይሌ ማረፋቸውን ራሱ ህወሓት ዘግቧል። ቢሆንም ግን ወዲያውኑ ከሁሉም የትግራይ ቲቪዎች ላይ እንዲጠፋ አድርገዋል። የህወሓት ቡድን ከአልሸባብ ጋር እየሰራ መሆኑን ራሱ ተናገረ። የህወሓት የሽብር ቡድን ጦርነቱን በቀላሉ ለማሸነፍ ከመረጣቸው መንገዶች መካከል አንዱ ከአሸባሪው ኦነግ ሸኔና ከአሸባሪው አልሸባብ ጋር መስራትን ነው። ለዚህም ነበር ቀደም ሲል አሸባሪውን የአልሸባብ ቡድንን ከሱዳን ለማስገባት ሲለፋ የቆየው። ይሁን እንጂ ክብር ለጀግናው የኢትዮጵያ ጥምር ጦር፣ ይህም ሳይሆን እንዲቀር አድርጎ የህወሓትን ሴራ አክሽፎበታል። የህወሓት ቡድን በእምነት ቦታዎች መጠላላቸውን የሚያሳዩ ቪዲዮዎች ተለቀቁ። የህወሓት ቡድን ሰሞኑን በለቀቀው ቪዲዮ የህወሓት ቡድኖች በትግራይ በሚገኙ የእምነት ቦታዎች ውስጥ መደበቃቸው ታወቀ። ለሰዓቱ የያዝኳቸው መረጃዎች ይህን ይመስሉ ነበር። እንደነዚህ ያሉ ትኩስ መረጃዎች በየጊዜው እንዲደርሶ የኤዲ ሚዲያ ቻናልን ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ቪዲዮውን ከወደዳችሁት ላይክ እና ሼር ማድረጎን አይርሱ። እንዲሁም ሀሳብ አስተያየቶን ከታች በኮመንት ሴክሽን ላይ ያስቀምጡልኝ። በቀጣይ በአዳዲስ ትኩስ መረጃዎች እስከምንገናኝ ቸር እንሰንብት።